ሁለት መቶ ህገወጥ የሰው አዘዋዋሪዎች በቁጥጥር ስር ውለው የፍርድ ውሳኔ ተላለፈባቸው። ሁለት መቶ ህገወጥ የሰው አዘዋዋሪዎች በቁጥጥር ስር ውለው የፍርድ ውሳኔ እንደተላለፈባቸው ፖሊስ ገልጿል። የፌደራል ፖሊስ ኮሚሽን የተደራጀ ወንጀል ምርመራ ዘርፍ ኃላፊ ምክትል ኮማንደር በለጠ ጌታቸው እንደተናገሩት በበቂ ማስረጃ ተጠናክሮ 200 ደላሎች በቁጥጥር ስር ውለው በፍርድ ቤት ቀርበው የህግ ውሳኔ አግኝተው ከአምስት ዓመት እስከ 20 ዓመት የሚደርስ ቅጣት ተላልፎባቸው ቅጣታቸውን እየተቀበሉ ነው። ውሳኔ የተላለፈባቸው ግለሰቦች በህዝብና በአገር ላይ በፈጸሙት ወንጀል እንደተጸጸቱ ተናግረዋል። ህብረተሰቡ መሰል ወንጀለኞችን በማጋለጥ እንዲተባበር ፖሊስ ጠይቋል። መንግስት ህገወጥ ድርጊቱን ለማስቆም በአገር ውስጥና ከጎረቤት አገራት ጋር በመሆን ወንጀለኞችን በቁጥጥር ስር እያዋለ ነው። ሌሎች ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ፖሊስ መግለጹን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘግቧል።